ሄሎ ሃይ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ ማቀርብላችሁ ቻይኒዝ ሰላጥ በጣም አሪፍ ሲምፕል ነው። ምን እንዳሉ እገልጻለሁ። እዚህ ጋር ቢንስ ስፕራውስ አለኝ፣ እዚህ ጋር ነጭ ሽንኩርትና ጅንጅብል አለኝ፣ እዚህ ጋር ደግሞ እርጥብ ቅጠል የድንብላል ወይም ኮሪያንዳር አለኝ፣ እዚህ ጋር ኩከምበር ወይም ኪያር አለኝ፣ እዚህ ጋር ሽንኩርት፣ እዚህ ጋር ካሮት፣ እዚህ ጋር ደግሞ ፔፐር ትልልቁ ከለር ያለው መጨመር ይችላልላችሁ። እኔ ግሪን ነው የተጠቀምኩት። እዚህ ጋር ፍሬሽ ቲማቲም አለኝ፣ እዚህ ጋር የተጠቀምኩት ሎሚ ነው፣ እዚህ ጋር የተጠቀምኩት የሰሊጥ ዘይት ነው። እናንተ የፈልጋችሁ መጠቀም ይችላልላችሁ፣ ግን የሰሊጡ ነው ሞር ቴስቲና አሪፍ የሚሆነው ማለት ነው። እዚህ ጋር ጥቁር ቅመም ጨው አለኝ። በጣም ሲምፕል ምርጥና አሪፍ ነው። የቻይኒዝ ሰላጣ ነው። ቀጥታ ወደ ስራው እንሄዳለን ማለት ነው። እሺ ሰፊ ሳህን ታዘጋጃላችሁ። ከዛ ሁሉ ያላችሁን ነገር ጨምራላችሁ። ብራውን እንጨምራለን። እዚህ ጋር ፔፐር፣ ትልልቁ ቃሪያ፣ እርጥብ ቅጠል፣ ድንብላል ወይም ኮሪያንዳር መጠቀም ትችላላችሁ፣ ኩከምበር፣ ፍሬሽ ሽንኩርት፣ ካሮት እንጨምራለን፣ ፍሬሽ ቲማቲም እንጨምራለን። ከዛ ምን እንጨምራለን መሰላችሁ? ነጭ ሽንኩርትና ጅንጅብል እንጨምራለን። ፍሬሽ ነጭ ሽንኩርት፣ ጅንጅብል እንጨምራለን። ጨውና ብላክ ፔፐር እንጨምራለን። የሎሚ ውሃ እንጨምራለን። ዘይት የተጠቀምኩት የሰሊጥ ዘይት ነው። ከዛ በኋላ ምን እናደርጋለን? ሚክስ እናደርጋለን ማለት ነው። ከዛ ቀጣዩን አብረን እናያለን። እሺ ይኸውላችሁ በጣም ሲምፕልና ቀላል አይታችሁ እንዴት እንደሚሰራ። ከፈለጋችሁ ፍሬሽ ቃሪያ ቶፕ አፕ ማድረግ ትችላላችሁ። የፈለጋችሁትን አትክልት ጨምራችሁ ከትፋችሁ መጨመር ትችላላችሁ። እኔ ያለኝ ነው የተጠቀምኩት። በጣም አሪፍና ምርጥ ሁሉ ጊዜ ነው የምመገበዋለሁ። ቻይኒዝ ሰላጥ ይሄን ይመስላል። ብዙ ጊዜ እንደነገርኳችሁ የሰሊጥ ዘይት ብትጠቀሙ በጣም ቴስቲና አሪፍ ይመጣላችኋል ማለት ነው። ልክ እንደዚህ ሰርታችሁ ተመገቡ። በሌላ ስራ እስከምንገናኝ ለዛሬ ይሄ ነበረ። ቻው።